ተናስተልን አድማጮች ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ለተረቡ ታኅሳስ 6 2014 ዓ.ም ምረት ከዜናዎቹ ጋር አብርሃም ዘሪውን ነኝ። በመንግስት ጥሪ መሰረት በዚህ ወር ከተለያዩ ውጭ ሀገራት ወደ ሀገራቸው ለሚመለሱ ኢትዮጵያውያንና ትውልደ ኢትዮጵያውያን ብሔራዊ አስተባባሪ ኮሚቴ እንደተቋቋመ የኢትዮጵያ ዲያስፖራ ኤጀንሲ በማህበራዊ ትስስር ገጹ አስታውቋል። የብሔራዊ አስተባባሪ ኮሚቴ ሰብሳቢ ውጭ ጉዳይ ሚኒስቴር ሲሆን የዲያስፖራ ኤጀንሲው አጠቃላይ የማስተባበር ስራዎችን እንደሚሰራ ኤጀንሲው ገልጧል። ብሔራዊ ኮሚቴው ተመላሾቹ በቆይታቸው የሚሳተፉባቸውን የተለያዩ ሀገራዊ ሁነቶች የመምራትና ሁነቱ ለሀገሪቱ ዲፕሎማሲያዊ፣ ፖለቲካዊና ኢኮኖሚያዊ ጠቀሜታ የማዋል ኃላፊነት ተጥሎበታል። ከነቡኖቹ የዲያስፖራ ማህበረሰብ በውጭ ለሀገራቸው ጥብቅና በመቆም የሚያደርጉትን ጥረት እንዲያጠናክሩ ለማበረታታት እንደሚያግዝ ተገልጧል። የተመድ ድርጅቶች ኢትዮጵያ ላይ የሚያደርጓቸው እንቅስቃሴዎች የድርጅቱን ገለልተኝነት ጥያቄ ውስጥ የሚከቱ እንደሆኑ የመንግስት ኮሙኒኬሽን ጉዳዮች ዛሬ በሰጠው መግለጫ አስታውቋል። አንዳንድ የተመድ ድርጅት አማጺው ህዋት በአማራና አፋር ክልሎች ላይ እያደረሰ ያለውን ጥፋት እንዳላዩ በመሆን ወይም በመንግስት ላይ አላስፈላጊ ጫና በመፍጠር እንደተጠመዱ መግለጫው አውስቷል። መግለጫው ጨምሮም የተመድ ሰብአዊ መብቶች ካውንስል በኢትዮጵያ ላይ ለመምከር ልዩ ስብሰባ መጥራቱ አንዳንድ የውጭ አካላት በኢትዮጵያ ላይ ሲያደርጉት የከረሙት ፖለቲካዊ ጫና ቅጥያ መሆኑን ጠቅሷል። ካውንስሉ የህዋት ታጣቂዎች እየፈጸሙት ያለው ከባድ የሰብአዊ መብት ጥሰት ሳያስጨንቀው መንግስትን ለመክሰስ መቸኮሉ የተወሰኑ ሀገራት ብቻ እንደሚዘውሩት ያሳያል ብሏል መግለጫው። የፌስቡክ ገለልተኛ ተቆጣጣሪ ቦርድ ፌስቡክ በኢትዮጵያ ግጭቶችን በማባባስና የጥላቻ ንግግርን በማሰራጨት ረገድ ምን ሚና እንደነበረው ኩባንያው ገለልተኛ ምርመራ እንዲያደርግ ማሳሰቡን አንዳንድ የአሜሪካ ዜና ምንጮች ዘግበዋል። የአማጺው ህዋት ታጣቂዎች ከሰላማዊ የትግራይ ተወላጆች ጋር በመተባበር በአማራ ክልል ሰላማዊ ሰዎችን በጅምላ ስለመግደላቸውና ሴቶችን ስለመድፈራቸው አንድ የፌስቡክ ተጠቃሚ ባሰራጨው ጽሑፍ ላይ የተነሳውን ውዝግብ ቦርዱ መርምሮ የፌስቡክ መልእክት ይዘት ተቆጣጣሪዎች የተጠቀሰው መልእክት ማስረጃ ያልቀረበበትና ግጭት አባባሽ መሆኑን አምነው ከፌስቡክ ገጽ ማንሳታቸው ትክክል ነበር በማለት አጽድቋል። ቦርዱ ፌስቡክ በጦርነት ወቅት ተጠቃሚዎች የሚከተሏቸው ተጨማሪ የስነ ምግባር ደንቦችን እንዲያወጣም አዟል ተብሏል። በነጃዋር መሐመድ ላይ ክስ የመሰረተው ጠቅላይ አቃቤ ሕግ ተከሳሾች ችሎት ሳይቀርቡ ምስክሮችን ማቅረብ የለበትም በማለት የጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት የሰጠውን ውሳኔ እንደሚቃወመው ዛሬ ለችሎቱ በጽሑፍ በሰጠው ምላሽ መግለጹን ዶቼ ቬለ ዘግቧል። አቃቤ ሕግ በተቃውሞው ጃዋር መሐመድና በቀለ ገርባን ጨምሮ አራት ተከሳሾች ችሎት አንቀርብም ማለት መብታቸው ሆኖ ሳለ ካልቀረቡ አቃቤ ሕግ ምስክር ማሰማት አይችልም የሚለው ውሳኔ ተገቢ አይደለም፣ የከሳሽን መብት ይጥሳል ብሏል። የተከሳሽ ጠበቆች ለአቃቤ ሕግ መልስ በጽሑፍ የመልስ እንዲሰጡ ያዘዘው ችሎቱ ጥር 17 የመጨረሻ ውሳኔውን እንደሚሰጥ ገልጧል። ነጻነትና እኩልነት ፓርቲ መንግስት አዲስ የሚያቋቁመው ብሔራዊ የምክክር ኮሚሽን ለሕዝብ ተወካዮች ምክር ቤት ቀርቦ ከመጽደቁ በፊት ሁሉም ባለድርሻ አካላት ሐሳብ ይስጡበት ሲል ትናንት በማህበራዊ ትስስር ገጹ ባወጣው መግለጫ ጠይቋል። ባለድርሻ አካላት በረቂቁ የኮሚሽኑ ማቋቋሚያ አዋጅ ላይ ሐሳብ ቢሰጡበት ኮሚሽኑ ቅቡልነት እንዲኖረው በተሳታፊዎች መካከል መተማመን እንዲሰፍን እንደሚያደርግ የጠቆመው ፓርቲው በብሔራዊ ምክክሩ ትኩረት ሊሰጣቸው ይገባል ያላቸውን ጉዳዮችም ጠቅሷል። ጠቅላይ ሚኒስትር ጽፈት ቤት ግን ረቂቅ አዋጁ በሚኒስትሮች ምክር ቤት ከጸደቀ በኋላ ወደ ሕዝብ ተወካዮች ምክር ቤት እንደተላከ ገልጧል። አርማጮች የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ። የዋዜማን ዜናዎች በፌስቡክ ገጻችን ዋዜማ ሬዲዮ መከታተል ትችላላችሁ። ተመስገን።